በስምአቦወልዶ መንፈስ ቅዱስ አህዶ አምላክ ካሜን በስምአቦወልዶ መንፈስ ቅዱስ አህዶ አምላክ ካሜን በስምአቦወልዶ መንፈስ ቅዱስ አህዶ አምላክ ካሜን የእግዚአብሔር ቤተሰቦች እግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች በልዑል እግዚአብሔር ፍጹም ሰላም እንደምንዋላችሁ በተለያየ ሀገር በተለያየ ዓለም ላይ ያላችሁ በተለያየ ምሽትም ላይ ያላችሁ ከሆናችሁ እንደምናደራችሁ እንደምንዋላችሁ በዕሉል እግዚአብሔር ስም ባላችሁበት ሰላማችሁ ይብዛ እግዚአብሔር ከሁላችን ጋር ይሁን እኔ እግዚአብሔር እንደፈቀደልኝ መጠን ትንሽ ጥቂት የማስተላልፍላችሁ መልእክት አለ እንደ እግዚአብሔር ፍቃድ አናጋሪነት እንደ ቅዱስ ሚካኤል ተራዳይነት እንደ ጻድቁ አባታችን ተክል ሃይማኖት አጋዥነት እኔ በዛሬው ቀን የማስተላልፍላችሁ ጉዳይ ቢኖር አገራችን ላይ ያለው ትልቅ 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 ችግርና በዚች በአውሮፓ በሶስት ሀገራት ላይ የሚከሰተው የእግዚአብሔር ቁጣ ነው ይህንን ቪዲዮ የምሰሙ ሁሉ ላልሰማ ሼር አድርጉ ለትልልቅ ፔጅ ለአባቶች ለመምህራኖች አስተላልፉ እኔ በዚህ ባለሁበት ሀገር ቤተ ክርስቲያን በየሳምንቱም በየጊዜው የማግኘት እድልም ስለሌለ እኔ ሄጄም ያነገር ተናገር የተባልኩትን ለመናገር አልተቻለኝም ፍቃደኛም አባቶች ማግኘት አልቻልኩም ስለዚህ እኔ አሁን የተቻለኝ ነገር በዚህ አስተላልፍ ነው እግዚአብሔር ስራው እስከሚገልጽ ድረስ እኔ በተቻለኝ ነገር በዚህ ለማድረግ ነው የመጣሁት ስለዚህ አሁን እንደ እግዚአብሔር ፍቃድ እኔ ይህንን ቪዲዮ የማስተላልፍላችሁ ሁሉ ላልሰማው እንድታሰሙና በተለይ ለአባቶች ለመምህራኖች ለቤተ ክርስቲያን እንደሚመለከታቸው አካሎች አስተላልፋችሁ ጸሎት መህላ እንዲደረግ ነው ኢትዮጵያ ላይ በሚመጣው ቁጣ በተለይ በዚች አንድ ወር ባልሞላ ውስጥ ማለት ነው እኔ የምናገረው በቅዱስ በእግዚአብሔር አናጋሪነት በቅዱስ ሚካኤል ተራዳይነት ነው የምናገረው በጻድቁ ተክል ሃይማኖት አጋዥነት ስለዚህ የምናገረው እውነት ነው ለምን ይሄ በፌስቡክ የሚመጣው ብድ ነው ምና የምትሉት ሁሉ እንዳይመስላችሁ ይሄ እውነተኛ የእግዚአብሔር ቃል ማወራው ኔ ስለዚህ ዛሬ እናታችን ንጽህ ድንግል ማርያም ወላደት አምላክ ልደታነች በለተቀናችን መልእክት ላያችሁ ሁሉ ሼር እንድታደረጉት በልዑል እግዚአብሔር ስም በድንግል ማርያም አማላጅነት ስም እጠይቃችኋለሁ ይሄ እውነት ነው የሚሆነውም ነገር እናንተም በትንሽ ጊዜ ውስጥ የምታዩት ነገር ነው አንድ ወር እንኳን ጊዜ የለም እንደ ምልክት ባለፈ ኢትዮጵያ ላይ አሳይቷል። አውሎ ንፋስ አስመስሎ መብራት ተቆራጦ እንደዚህ መጥቷል ያ ጥይቷ ምልክት ነች ግን አሁን በዚች በተለይ በተለይ በዚህ በሶስት ሀገር በአውሮፓ በጀርመን በፈረንሳይ በእንግሊዝ ውስጥ ትልቅ ትልቅ እነዚህ በሰዶም በሚያራምዱ ላይ በጣም ትልቅ ቁጣ ይወርዳል እሱም በኢትዮጵያ አንድ በኢትዮጵያ ቤተክርስቲያን ላይ የሚሰሩት ሴራ የሚሰሩት መጥፎ ስራ ነው አሁን አንድ የኢትዮጵያ መንግስትም በዚህ በጀርመንና በፈረንሳይ በዚህ በእንግሊዝ ላይ የተዋዋለ ውል ነው ቤተክርስቲያን ለማጥፋት ቤተክርስቲያን አንዴም አሁን በተኩላዎች ተከባ ነው ያለችው ውስጧ ተዘርፏል ተመዝብሯል ምንም ነገር የቀረ የለም ግን ንጹሐን አባቶች ተባረዋል ንጹሐን አባቶች ወደ ቤተክርስቲያን እንዲመለሱ አሁን በእግዚአብሔር ስም ጥሪ እያስተላለፍኩ ነው ከአምስት መቶ ያልተናነሱ አባቶች ከቤተክርስቲያን ተባረዋል ንጹሐን አባቶች የእግዚአብሔር አገልጋዮች ስለ ቤተክርስቲያን የጮ አባቶች አሁን ያሉት እግዚአብሔር የበግ ለምድ ለብሰው ይመጣሉ ብሎ የተናገረው ተኩላዎች ናቸው ያሉት ከአባ ለብሰው ሳይሾሙ ከአባ ለብሰው ይመጡት ደግሞ አሁን በቅርብ ጊዜ በቅርብ በመቀለ አሁን የምናገረው ራሱ ይሁል በአስተላላፊነት ነው እያንዳንዳችሁ አዳምጣቸው ይህን ነገር ውሸት ከመሰላችሁ እግዚአብሔር እያንዳንዳችሁ የሰማችሁ ሁሉ ይገልጽላችኋል ማታ ለእያንዳንዳችሁ ስለዚህ እኔ የምናገረውን ማለት ነው አሁን ባለፈለት መቀሌ ላይ በተደረገው እግዚአብሔርን በደፈሩት ድፍረት ነው አንዱ ትልቁ ቁጣ የሚመጣውን በዛች በመቀሌ ከተማ ላይ ነው ትልቁ ነገር የዛን ችኑ ቀን እኚ ፓትራሊክ ብፁ አባ ማቲያስ እሳቸውም የተሾሙትም በመንግስት ነው በትምህርት አደለም እግዚአብሔር ማልሾማቸውም ይሄ ግልጽ ነው እኔ መቅሰፍትም ከሆነ እግዚአብሔር ራሴ ይቅሰፈኝ ያው ድፍረትም ከሆነብኝ ስለዚህ ተናገር የተባልኩት ነው የምናገረው በመንግስት ነው የተቀመጡት የበፊቱም አባት በመንግስት ተቀምጠው ነው የሄዱት ጊዜው ሳይፈጅ ከነ ጠቅላይ ሚኒስትራቸው የሄዱት አሁንም ይሄንንም ሰውዬ እንደዛችሁ ነው የሚደርሰው እንደዛች አሁን ው ተናገር እየተባልኩ ነው የምናገረው በዚህ ሰዓት ራሱ ማለት ነው እግዚአብሔር ነው የሚያናግረኝ ምሰሙ ከሆነ ማለት ነው የዛችን ቀን በቁጣዋ ቀን ሁለቱም ይጠፋሉ ሁለቱም ይሄዳሉ ስለዚህ ያን ማአት አሁን ኢትዮጵያ ላይ በጣም ትልቅ ማአት እንዳይወርድ እግዚአብሔር በምረቱ ያስበን ዘንድ እናታችን ወላዴት አምላክ ንጽሄት ድንግል ማርያም ደግሞ በምልጃዋ ታስበን ዘንድ በጸሎታችሁ ተግታችሁ ጸልዩ በያላችሁበት ሀገር በየአረብ ሀገርም በያላችሁበት ተንበርክካችሁ ጸልዩ ስለ ጸልዩ የጸሎት ምህላ አሳውጁ በተለይ የጸሎት ምህላ በተቻላችሁ መጠን ለአባቶች አስተላልፋችሁ ለመምህራኖች አስተላልፋችሁ ይህንን ለሰሙ ሁሉ ቢሰማችሁም ንቀው ሊተውት ይችላል ግን የአዩታል አሁን አንድ ወር ያልሞላ ጊዜ ውስጥ ነው ያለው ይመጣል እዚህ በልጅም ስዊዘርላንድ ላይ ባለፈ በአረንጓዴ ብጫ ቀኝ ምልክት አሳይቷል ያያቸው አይታችሁ ይሆናል እግዚአብሔር የፈቀደላቸው አይታችሁ ይሆናል ያየውም አንድ ሰው ነው እሱም እንደ ነው ፌስቡክ ላይ እንትን ያደረገው ግን እኔ ተነግሮኛል በዳርና ዳር አረንጓዴ ቢጫ ቀኝ ተደርጎ ከላይ አረንጓዴ ቢጫ ቃል ላይ የክብ የዓለም ካርታ ስለዚህ ያን የኢትዮጵያ ቁጣ ነው ስለዚህ እቺ ባንዲራ ደግሞ እያንዳንዳችሁ እንድታውቁት በዘር በብሔር በጎሳ ሳትከፋፈሉ ማናችሁም እች ባንዲራ የመቤታችን የቅድስ የንጽት የድንግል ማርያም የቃል ኪዳኗ ባንዲራ ነው በመንግስታት የመጣ ባንዲራ አደለም በድሮ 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 በቀደሙ አባቶቻችን እንኳንኛ የስንት ሺህ ዘመን ትውልድ የማያውቀውም በድሮ ነገሮች የመጣ በትዛዝ የመጣ ባንዲራ ነው የመቤታችን የቃል ኪዳን ባንዲራ ነው ይሄ ማናችሁም አንዳንዶቻችሁ ታቁታላችሁ ግን አብዛኛው ማያቅ አለ በዚህ በዘር በጎሳ በብሔር በቀለም የተከፋፈላለ በቋንቋ የተከፋፈላለ ይህን አይረዱትም ስለዚህ አሁን እንዲረዱ ይህንን ነገር ባንዲራው ላይ ያለው ኮከብ ኮኮብ 6 666 መንፈስ የዚህ አውሮፓ የሶዶሙ መንፈስ ነው ማናችሁም ተረዱት ስምንት ኮኮብ ነው የዳዊት ኮከብ ስድስት ነው ማናችሁም ወቁ ይህን እየተናገርኩ ያለሁት እግዚአብሔር ነው የሚያናገረኝ አሁን በምናገርበት ሰዓት የዳዊት ትክክለኛ ኮከብ ስድስት ነው ይሄ ስምንት ነው ቁጠሩት የሰዶም መንፈስ አርማ ነው እዚህ ቤተ ክርስቲያን ላይ ምራሱ ሰቅለውታል ከመስቀሉ በላይ ወደፊት እንደሚመጣ አድርገው ሰቅለውት ሃይማኖቱ ከመጥፋቱ በፊት እዚህ ሀገር ላይ እዚህ ካቶሊክ ተብዮች ሃይማኖታቸው ከመጥፋቱ በፊት ቀድመው እነዚህ ይህን የሰዶም ጉዳይ አስፈጻሚዎች ከላይ ሰቅለውታል ከመስቀሉ በላይ አሁን አለ እዚህ አውሮፓ ላይ የምትኖሩ ሰዎች ታዩታላችሁ ቀና ብላችሁ ቤተክርስቲያኑ ኒዩት አይናችሁ ሚያይላችሁ ከሆነ ወደ ላይ ቀና ብላችሁና አርማቸው አለ አርማቸውና ባንዴራቸው አሁን ለጊዜው ሲገለጽ አሁን ሲጸድቅ እዚህ ሀገር ስታጸድቀው ባንዲራው ይለጥ ይሰቀላል አርማው ግን ተሰቅሏል ከመስቀሉ በላይ እንደሚነክስ አድርጎ ነው የሰቀሉት ይህንን እንድትረዱ ሁላችሁ ባላችሁ በሃይማኖታችሁ ጠንክሩ ተንበርክካችሁ ፈጣሪያችሁን አምልኩ ጸልዩ ከንቱ ኑሩ አትኑሩ ለገንዘብ ብላችሁ አትኑሩ ማንም ሰው የየራሱ ተሰጦ አለው እግዚአብሔር ከእናቱ ማሐፀን ጀምሮ ሲፈጥረው ተሰጧለሁ ግን እኛ ተሰጧችንን ባለማወቅ በከንቱ እናሳልፈዋለን ለገንዘብ እንሮጣለን ለነብሳችን ሴኮንድ ሰዓት የለንም ምንጸልይበት ምንበረከክበት የቻላችሁ ሁሉ ደግሞ ተንበርክካችሁ ጸልዩ አሁንን እግዚአብሔር ነው እየፈቀደልኝ በፈቀደልኝ መጠን የምናገረው ተንበርክካችሁ እግዚአብሔር የምትለምኑት ተንበርክካችሁ እጃችሁ ዘርግታችሁ ልብሳችሁን ሙሉ ልብስ አርጋችሁ በነጽህና የጸሎት ቦታ ካላችሁ እግዚአብሔር በፈቀደላችሁ መጠን ስዕል አድኖ ከቻላችሁ በመስታወት ካልቻላችሁ በንጹህ ቦታ ሰቅላችሁ መንበርኬኪያ ቦታ አዘጋጅታችሁ በነጽህና ጸልዩ እግዚአብሔርን ለምኑት የዛኔ ሁሉ ነገር ይገለጽላችኋል እመቤቴ ማርያም ድንግል ማርያም ትገልጽላችኋለች ውዳሴ ማርሟን አንብቦ ተረዱ ዝም ብላችሁ ከንቱ በስመ ከሃይማኖተኛ በስመ ኦርቶዶክስ ነኝ ብላችሁ አትኩራሩ እግዚአብሔር በስም ክርስትና አያድንም በጸሎት ነው በመንበርከክ ነው ወደሱ እሱ በመማፀን ነው የሚያድነው ስለዚህ አሁንም ቢሆን የሚመጣው መቅሰፍት የሚመጣው ማት እንዲያቀልልን መምጣቱ ቢመጣ አይቀርም አይቀር ጉዳይ ነው መምጣቱ ማይቀር ጉዳይ ነው ግን በተወሰነ ደረጃ እንዲያደረግልን እግዚአብሔር እንዲያቀልልን ለሀገሩ ለህዝቡ እንዳይተርፍ በታሰበው መንገድ ላይ ብቻ እንዲቆምልን ጸልዩ ይህን ነው ትልቁ ነገር አሁን ይህ መቀሌ ላይ በተደረገው ለደብረ ጽዮን በተደረገው ተክሊል ነው የእግዚአብሔርን ቤት በጣም አቅለውት አዋርደውት አይተውት የእግዚአብሔር ታጋሽነቱን አርረዳም ብለው ነው ከዚህም በፊት ሲሰሩ የነበሩት ስራም አይተው እነዛም አባቶች ሲነሱም አስተዳደሩም ፓትራሊኩም ሲነሱ እግዚአብሔር ይ በምን ው ነው በአንድ ላይ ያነሳቸው ብሎ እንኳን ሰው ወደ እግዚአብሔር ተመልሶ ያን ነገር አልፈራም መልሰው በቤተክርስቲያን ግፍ በዋልድባ ገዳም ላይ ትልቁ ነገር አሁን ተናገር እየተባልኩ ነው ዋልድባ ገዳም ላይ የሚፈጸመው ደባ የመቤታችን የቃል ኪዳን ገዳም ነው ያገዳም እንድታቁት መጀመሪያም ያቺ ገዳም የመቤታችን የቃል ገዳም ከልጇ ጋር መታያረፋችበት ገዳም ነው ወደፊት አንቺንና እኔንን የሚያመሰግኑ ቅዱሳን አባቶች የሚፈልቁባት ገዳም ነው ብሎ ቃል የገባላት ገዳም ነው አሁን በማበር ተደራጅታችሁ ከሰል የምታከስሉ አላችሁ እንጨት የምትቆርጡ አላችሁ ጫካውን የምትቆርጡት አላችሁ ይሄ ማዓደሙ ለእናንተም ይሆናል አንደኛው በእናንተም ላይ ይመጣል እያንዳንዳችሁ ተረዱ ይህን ፌስቡክ ወይም ይሄንን ምልክት የምታዳምጡ ሁሉ አስተላልፉ በልዑል እግዚአብሔር ስም ነው የምነግራችሁ ትልልቅ ፔጅ ላላቸው አስተላልፉ ለሚመለከተው ሁሉ አስተላልፉ ጸሎት ምህል ላይ ይደረግ በዚች ባለቸው በትንሽ ጊዜ ውስጥ ጸሎት ምህል ላይ ይደረግ በዚህ በአውሮፓ የሚመጣው በሶስቱ ሀገር የሚመጣው አይቀርም ሌሎች ሀገር ጨረፍታ ነው ሊነካቸው የሚችለው ግን ሶስቱ ሀገር በጣም ሀይለኛ ሀይለኛ መአት ነው የሚመጣባቸው ስለዚህ ህዝበ ክርስቲያን የዛንም ቀን በቤተ ክርስቲያን እንዲሰበሰብ ቤተ ክርስቲያን አይጠፉም ቤተ ምንም አይሆኑም ቢሆንም አንድ ቤተ ክርስቲያን አለ እዚህ ለንደን ላይ የተከፋፈሉበት ቤተ ክርስቲያን አለ እና ቤቴ ማርያምን ያስቀየሙበት የተከፋፈሉበት በዘርበ ኮሳ የተለያዩበት አሁንም የስም ክርስቲያን ሆነው የሚቀርቡበት ቤተ አለ አንድ እሱ ይፈርሳል እየተናገርኩ ማለት ነው እኔ ቀኑ ሲደርስ እግዚአብሔር ስራውን ያሳያችኋል እያንዳንዳችሁ አንድ ሰው ቆብ ለብሶ የካህን ልብስ ለብሶ መጥቶ ስለተናገረ ብቻ አይደለም ማመን ያለባችሁ የምናገረው መልእክት እውነተኛው ነው አባቶቻችን ሐዋርያት በተለያየ መንገድ ተነሰው ሲናገሩ እናንተ ውሸታም ናቸው እየተባሉ የበግልም ልብስ ናቸው እየተባሉ ይተቻሉ የሚተቹ ደግሞ እውነተኛ ተንበርክከው የማያመልኩ እግዚአብሔርን የማያመሰግኑ እግዚአብሔር የማያውቁ ናቸው ይህን ትችል ደግሞ ዳብሎስ በላያቸው አድሮ የሚናገሩት እየተናገርኩ ነው አባታችን መምህር መንክረ ግርማን የምትናገሩ ሰዎች የምትሳደቡ ሰዎች መቅሰፍት እንዳይመጣባችሁ ተጠንቀቁ ተጠንቀቁ ከእግዚአብሔር የተላኩ አባት ናቸው ወደፊት አሕዛብን አሁን የት ልክስክስ ዳቢሎስ ያለበትን ህብረተሰብ ነው እያስጠመቁ በታዘዙት መጠን የሚሠሩት ወደፊት ኢትዮጵያ ላይ ትልቅ አሐዛብን የሚያስጠምቁ አባት ናቸው አሕዛብን ወደ ክርስትና የሚመልሱ ነገዳቸው ከጻድቁ ተክል ሃይማኖት አባታችን ነው ከክርስቶስ ሰምራ ከፍቅርተ ክርስቶስ ከነዚህ ነገር የመጡ አባት ናቸው ማንም አያቅም ሚስጥሩን ይህን ሁሉ የሚያደርጉት በእሳቸው አይደለም ከማህፀን ጀምሮ ተመርጠው ነው በጸሎታቸውም በትጋታቸውም ያገኙትም ትሩፋት ነው ተጠንቀቁ እንዳትቀሰፉ አሉ በቤተክርስቲያን ስም ይነግዱ አሉ ኢትዮጵያ ውስጥ እግዚአብሔር እንደፈቀደ ሊመጠን ወደፊት ነው እነሱን እናገራለሁ እግዚአብሔር ሲፈቅደልኝ አሁን አልተፈቀደልኝም ስለዚህ አሁን የቻላችሁ ሁሉ ይህን ቪዲዮ በልዑል እግዚአብሔር ስም ሼር አርጉት ሼር አርጉት ሼር አርጉት በድንግል ማርያም ስም እየነገርኩኝ ነው እያስተላለፍኩኝ ነው ማናችሁም ያያችሁ ሁሉ አይታችሁ ዝም እንዳትሉ ያያችሁ ሁሉ ማታ እያንዳንዳችሁ ይገለጽላችኋል ይህን ቪዲዮ ያያችሁ ሁሉ እኔ ውሸቴን አይደለም ማወራው እኔ ቪዲዮም ላይ መጥቼምም አላቅም ፖስትቼምም አላቅም ከሃይማኖት ውጪ ስለዚህ ማናችሁም ይህን ነገር አይታችሁ ወይም ማታ ተንበርክካችሁ ጸልያችሁ እውነቱን ግለጽልን በሉት እግዚአብሔር የዛኔ ሁሉንም ነገር ትረዳላችሁ አሁን ምነግራችሁንን በሥነ አስተላልፉ ይቅርታ ስልክ ገብቶብኝ ነው ስለዚህ በተቻላችሁ መጠን አሁን ላልሰማው ትልልቅ ፔጅ ላላቸው ሰዎች ሼር አድርጉት አስተላልፉ የሚመለከተው ሁሉ ይወቅ ተሰጡ ያለው ማወቅ የሚችለው እኔ በምናገረው ነገር ይረዳል እግዚአብሔር የፈቀደለት ለአባቶች ንገሩ ለአባቶችም አስተላልፉ የጸሎት መህላ ይደረግ ይህንን ያሰማችሁ ያያችሁ ሁሉ ለሁሉም ለትልልቅ ፔጅ ላላቸው ለአባቶች በተለይ ለዚህ አሜሪካ ውስጥ ላለው አሁን እየተነገረኝ ነው ዶክተር መምህር ዘበነ ለማ የሚባለው እሱ ያው እውቀት አለው በእውቀቱ እየተጠቀመ አደለም መንጋውን ለመሰብሰብ ሳይሆን ሳንቲም ወላይ ቁጭ ብለው ቁማር ሳንቲም ለመሰብሰብ የሚቀመጡ መምህራኖች ናቸው እኔ መናገር እንትን የለብኝም ተናገር ተብዬ ነው መተቸት እንትን የለብኝም ግን ተናገር ተብዬ ነው ለእነሱ ነሱ አስተላልፉና የጸሎት ምህላ ያድርጉ በአገሪቷ ላይ የጸሎት ምህላ እንዲደረግ አገሪቷ ላይ ትልቅ መዓት እንደሚመጣ አሁን አንድ ወር ባልሞላ ውስጥ አንድ ወር ባልሞላ ጊዜ ውስጥ እኔ የምናገረው ጸልዩ ነው ተንበርከኩ ነው እግዚአብሔርን ለምኑት ነው ድንግል ማርያምን ተማጸኗት ሊቀመላኩ ቅዱስ ሚካኤልን ተማጸኑት ትልቁ የሊቀመላኩ የመላእክት ቅዱስ ሚካኤል ሹመቱ በኢትዮጵያ ላይ ነው ይህን እንድትረዱ ቅዱስ ሚካኤል በምልጃው እንዲያስበን ተማፀኑ ጸልዩ እያንዳንዳችሁ የምነግራችሁ ነገር ቢኖር ማለት ነው ስለዚህ ለአባቶች አስተላልፉ እኔ እዚህ ባለውበት ሀገር ላይ አባቶች የማግኘት ቤተክርስቲያንን በየጊዜው የመቀደስ የቅዳሴ ፕሮግራም የመኖሩ ጉዳይ ላይ አሳሳቢ ስለሆነ ያን ነገር መፈጸም አልቻልኩም እግዚአብሔር በፈቀደኝልኝ መጠን አሁን እቺን ነገር በቪዲዮ አስተላልፍ ስለተባልኩ ነው የልደት ዕለት ነው ይህን ነገር የተገለጸልኝ ሰኞ ለት ማታ በዋዜማው የተገለጸልኝ ስለዚህ የዛን ቀን እኔ እድሎቹን ባለማጌት የተነሳ ነው ይህንን ነገር አሁን በዚህ ማስተላልፈው በተቻላችሁ መጠን በእግዚአብሔር በልዑል እግዚአብሔር ስም ይዣችኋለው አስተላልፎ ለሚመለከተው ሁሉ አስተላልፎ ሼር አርጉ ሼር አርጉ ሼር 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 አርጉት አይታችሁም ደግሞ ያላመናችሁ ሰው ማታ እግዚአብሔር ይገልጽላችኋል ስለዚህ መልካም ውሎ በያላችሁበት የእግዚአብሔር ሰላም የድንግል ማርያም አማላጅነት የቅዱሳን የመላይክት የጻርቀን የሰማዕታት ተራዳይነት አይለየን እመቤታችን ቅዱስ ንጽህ ድንግል ማርያም ወላዲት አምላክ በለተቀኗ ምሕረቷን ታሰጠን ቸርነት ታሰጠን ስለዚህ ጸልዩ በእግዚአብሔር በልዑል እግዚአብሔር ስም ይዣችኋለሁ ሼር አድርጉት ለትልልቅ ፔጅ ለአፓቶች ለመምህራኖች አስተላልፉ ጸሎት ምህላ ያወጁ በቅርብ ጊዜ የታወጀው ምህላ ለሀገሪቷ ለተነሳው ብጥብጥ ለአንዳንድ ነገር ነው በዚህ በጦርነት ምናምን የተነሳ ነገር ነው በዚህ በግርግሩ ነው የታወጀው ይሄ መላ ጸሎት መላ የሚደረገው አሁን ግን ለቤተ ክርስቲያኗ ለሃይማኖቷ ነው ለዚህ ለሚመጣው መቅሰፍት ነው ማንም ሰው እንዳይተኛ ጸልዩ እኔ በልዑል እግዚአብሔር ስም አናጋሪነት ነው የምናገረው በሊቀ መላኩ በቅዱስ ሚካኤል አጋዥነት በጻድቁ ተክለ ሃይማኖት ደጋፊነት ነው የምናገረው እኔ ሁላችሁም ተረድታችሁ ይህንን መልእክት አስተላልፉ የራሴን የበኩሌን ተወጥቻለሁ እግዚአብሔር በፈቀደው መጠን ሰምታችሁ አይታችሁ ዝም ያላችሁ እግዚአብሔር እንግዲህ ሲገልጽላችሁ ሁሉንም ታዩታላችሁ ሰላም ዋሉ እግዚአብሔር ከሁላችን ጋር ይሁን የድንግል ማርያም አማላጅነት የቅዱሳን ተራዳይነት አይለን ሰላም ሁኑ መልካም ውሎ ተመኘሁላችሁ